የረበነ ሰላም በእናንተ ላይ ያው እዚህ ጋር ስጦታ አዘጋጅ ዋት ለዛሬ አቤል ብርሃኑ የወይኗ ልጅን እንሸልመዋል። በጣም ነው ማያቸው ስፔሻሊ ከባለቤት ጋር ምትሰሩት። የረበነ ሰላም በእናንተ ላይ ያው ውዶች እንዴት ናችሁ? ለዛሬ አቤል ብርሃኑ የወይኗ ልጅን እንሸልመዋል። የሆነ ኤክስፔክት ያደረኩት ነገር አለ። አቤል ብርሃኑን የምንሸልምበት ዋነኛው ምክንያት ኢትዮጵያ ውስጥ በነፍስ ወከፍ ራሱን ችሎ ለመጀመሪያ ጊዜ 1 ሚሊዮን ሰብስክራይበር ያገኘው እሱ ስለሆነ እናንተ ግንኛ 271,000 ላይ እያለን ሰብስክራይብ ለማድረግ ትሳስታላችሁ። አልሸ በነገራችን ላይ ከአቤል ብርሃኑ አንድ የተማርኩት ነገር ምንድን ነው? አንድ ኤክስፖርት ዝ ሳትራሳሰብ እሺ። ከአቤል ብርሃኑ በጣም የወደድኩለት ነገር ምን መሰላችሁ? ስጦታው ሲከፈት ታያላችሁ። አሁን እንግዲህ ጉዟችንን ጀምረናል። ስጦታችንን አስጠቅልለናል። ጧት ጧት ነው የሚሰራው ስራውን። ብዙ ጊዜ ማርፈድ ምናምን ነገር አይወድም። እኛ ግን አንድ 40 ደቂቃ አርፍደናል አይደል? ስለዚህ አሁን ቀጥታ ወደ ቦሌ ራይድ ይዘን አላስብልሽም። እሺ፣ የሆነ ጥያቄ ጠይቅሻለሁ። ለዛ ጥያቄ ምንም አይነት እንደዚህም በጭንቅላትሽም በንግግርም አዎ ማለት አትችይም። እሺ፣ ህጉ ገብቶሻል? የመጀመሪያ ውዶች እንግዲህ አሁን እንግዲህ ራይዳችንን ይዘናል። ቀጥታ ወደ ቦሌ አለም ሲኒማ አካባቢ ነኝ ብሎናል። ስቱዲዮ ይሁን አይሁን አላወቅኩም፣ ወደዛ ነው የምንሄደው። አቤል ብርሃኑን ሰርፕራይዝ እናደርገዋለን ማለት ነው። ስማ ዜናዎችን ንገሩኝ እስኪ። ዜናዎች ኢትዮጵያ እንዳመጡ የሚገርም ሰበር ዜና አለን ወዳጆቻችን። ይህንን ዩቲዩብ ሳታዩ ወደ ኢትዮጵያ እንዳትመጡ። አንተ ይህን ቢያዩ ግን እንዳታስተላልፉት ነው የሚለው። እኛ ግን ማን ነው የሚሸልመን? አቡኪ ሸላሚ አይሸልምማ። እርስ በርስ እኔ ለአንተ አንተ ለእኔ። አሁን እንግዲህ የምንገኘው አለም ሲኒማ አካባቢ ነው። ከፊት ለፊታችን ዙሌካ ህንጻ አለ። ለጥበቆቹ ስጦታ እንደምትሰጡ ንገሯቸው አለ። አስቡ። እሺ፣ አሁን እንሻገር። አቡኪ እንደ ፒያሳ ለምዶብ ሮጠ ተሻግረ የምር ተመልከቱ፣ የሀገራችን ውበት። ውጭ ያላችሁ ሰዎች መቼ ነው የሚመጡት? ቦሌ ብቻ ነው። ሌላ ሰፈር ማ እናሳይ። ምን ሆነ? ተዘጋጅተሃል? ይህንን ቪዲዮ ሳታዩ ሰብስክራይብ አድርጉ። በሴንሰር ነው የሚሰራው። ልክም ተበላ። እሺ፣ ሴንሰር እንትን እንደሚል ራሱ ማናቅ ሰዎች። እኛ እኮ በገመድ ነው የምንወጣው እንደዚህ። እሺ፣ ለማንኛውም ሬዲ አርካ ያለ አቤል ኢንተርቴንመንት ይመስለኛል። ነው ይሄኛው ይመስለኛል። ባይሆን አስበው Here is my man. So እንዴ ነው? አማን አማን አለ። እንኳን አማን እዚህ ጋር በጣም ሰላም አለሰይልኝ። የዴዲኬሽን ምሳሌ ግን ግን ቆይ በጣም አመሰግናለሁ ስለመጣ። መጀመሪያ እዚህ ጋር ሶሚ የመጣው ጠርቼው ነው ስጦታ ልሰጠው ነው እና ቢሮ ስጦታ አዘጋጅቼላለሁ ነው ሰድ ቢሆን የመጣው ሰው አሁን ቢሮ የመጣው በጣም አመሰግናለሁ ስለመጣ። በጣም ለኔ ትልቅ ኢንስፓይሬሽን እና እዚህ ጋር ስጦታ አዘጋጅ ሶ የምታዩት እዚህ ጋር ያዘጋጀው ስጦታ ለሱ ነው። እሱ ትንሽ ናት። እሱ ስጦታ ሊሰጠኝ የመጣው በነገራችን ላይ ስጦታ ደግሞ ከልብ ሲሆን በጣም ውድ። እኔ ውጭ ሆኜ ነበር የደወለልኝ እና አይ ከዚህ የሆነ ስጦታ ይዤ መሄድ አለብኝ። ይህን አዘጋጅቼ ለታቀ ስልክህን አስቀምጥ፣ ካሜራ እዛ ጋር አለ፣ ተጨማሪ ካሜራ ካስፈለገኝ ያው ማለት ምናልባት እነሱ አምስት እጥፍ ካሉ በስተቀር ከኔ በፊት እንደውም ተመልካቾች እያዩ ሲመስለኝ እያሳያቸው ላይ እንዲከፍቱ ነው የምፈልገው። ዩቲዩብን እያያችሁት ነው? ጓግታል። በጣም ምን ሊሆን ይችላል ትገምታለህ? እኔ እንግዲህ ተጠራጣሪ ነኝ። ይህ ለበባህሪ የሆነ ፈን ነገር ነው።
አትሰጠውም በቃ አትሰጠውም። እኔማ ጎልድ ፕሌይ በተን ነው እዚህ ጋር ኤዲቲንግ ላይ ዘድድድድድም ይነጋጭ ከዲ ይሄ የኔ ጎልድ ፕሌይ በተን እና ንካው እዚህ መድረስ አይቀርም። ና ና ና ና እዚህ መድረስ አይቀርም። ስለዚህ ነክተው ዳብሰው እንድትል ዋው ሄ 1 ሚሊዮን ስትደርስ ይሄን እንሰጥ ያንተ ሰብስክራይበር እጥፍ ሲሆን ይሄ ያ ሞተናል። በዚህ አመት መጨረሻ ይሄን ካልደረስን አሳኩለት ብራም ታወቀ ይበላሽብኛል። እያያችሁት ነው ኮሚትድ ከሆናችሁ ዴዲኬሽን ካላችሁ እዛ በተን ላይ ማንደርስበት ምንም አይነት ምክንያት የለም። አሁን 20% ላይ ነው 250 ምናምን ይላል 80%ን በዚያ አርጎ እኮ ግን ወጭ ሰጥቻለሁ 5 ጥፍ ካርጉ ነው አሁን ሰብስክራይበሮቹ ማን ሊሰጣ ይችላል። መጀመሪያ እንኳን ደህና መጣ እንኳን ደህና ቆያችሁ። ይሄ ቢሮአችሁ ዋው ያው ዝም ሰራው ብቻ ነው ኦፊስ ላካ ዋው እና ከኔ ጋር የሚሰሩት ሁሉም ከቤታቸው ነው የሚሰሩት። እዚህ ቢሮ ምገባው ነው እናስ ብቻ ኦኬ ሞኒተሪንግ እና ዋና እሱን ስለሆነ ነው ማለት ነው። አቤል ብርሃኑን ከመጀመሪያ ጀምሮ ነበር የምከታተል ያሳዝናል ከሚለው ተምብሊን ጀምሮ ከዛ ጊዜ ጀምሮ ተከታታይ ነበርኩና በጣም ኤክስፖኔንሻል ግሮዝ ነው የማየው። በጣም ዴዲኬሽን አለው በቀን በጣም በርካታ ቪዲዮዎችን ፕሮዲስ ማድረግ ኢነርጂ ይጠይቃል። እዛ ላይ ከአንድ በላይ ቻናሎችን እንደዙራን ማድረግ ትልቅ ኢነርጂ ይጠይቃልና አቤል ጋር ስመጣ በቀላሉ ጀስት ጊፍት ብቻ ለመስጠት ሳይሆን ከሱ እንደሚሆኑሽ ነገሮችን ለሞሰም የመጣውትና ቱ ቲፕስ ያቺን ለመንካት ደግሜ ምን ትለኛለህ? ምንም አትነቀዋለ ይምቀላሉ ማት እንትን አረክ አኔ ብዙም አለዚ ካልተዘጋጁ አይመጣልኝ ወሬ ግን ምንድነው መስራት ብቻ ሌላ ኮንስፓይረሲ ምንም ነገር የለም። እንዲያርገ እንዲለ ምንም ነገር መስራት ከሰራ ስራው መልሶ ይከፈላል በቃ። እና እኔ አሁን አንተ ላታቆት ይችላል ምናልባት ያንተ ቪዲዮዎች መንፈሳዊ ይዘት ስላላቸው ሜቢ ላታቆም ይችላል ግን በጣም ነው ማያቸው ስፔሻሊ ከባለቤት ጋር የምትሰሩት ድራማዎች ምናምን በጣም ነው ያስ ከባለቤት ጋር ሆኜ እናያለሁና በጣም ነው ያስቀኝ በጣም ነው የሚያዝናናኝ። ግን አንዳንድ ጊዜ ከምታስበው አንፃር ከላይ ይከታተልም ብለህ ምናልባት ታስብ ትችላለህ። በጣም እኔ በጣም ነበር የምከታተለው ዋው ላይክ ቆይቻለሁ ሰብስክራይብ ካረኩ ያው ለራሴ ያሳያል እንትከኝ በጣም ነው የምከታተለው በጣም አሪፍ ነው ላይክ ለሃይማኖት ያለ ቀናይነት ዩቲዩብ ላይ ያለ ዴዲኬሽን በጣም ደስ የሚለው። ይሄንን ቪዲዮ ሳታዩ ወደ ኢትዮጵያ እንዳትመጡ። ሶ 1 ሚሊዮን በጣም ቀላል ነው። አሁን ደግሞ ለመሰለ በጣም ብዙ ዩቲዩብ ተጠቃሚ እየበዛ ነው። በጣም ብዙ ዩቲዩብ ተጠቃሚ በጣም እየበዛ ነው። ሶ 1 ሚሊዮን በጣም ቀላል ነው። ምክንያቱም እኔ እንግዲህ 4 አመት እንደዚህ ወስዶብኛል ለመግባት 4 አመት ከምናምን ቆንጆ ስራ ከሰራህ ግን ለምሳሌ እሸቱን ብታየው በአንድ ጊዜ ነው ላይክ አንድ አመት ከመናምን የፈጀበት ኦኬ ኢትዮጵያ ቴሌቪዥን እንኳን 10 አመት ተሽቶባታል። ኦኬ እንደዛ አሁን 1 ሚሊዮን ቀላል ነው። በፊት አሁን 100 ሺህ በጣም ከባድ ነበር አሁን 100 ሺህ በጣም ቀላል ነው። አሁን 1 ሚሊዮን ከባድ ነበር አሁን ደግሞ 1 ሚሊዮን በጣም ቀላል እየሆነ ነው። ወደ 10 ሚሊዮን ከዛ ወደ ጆርኒያችን ከፍ ይላል ያ እና በጣም አመሰግናለሁ እነ አልተበኩኝም ሲነግረኝም ሶ ያንተን ፕራንክ እንደሆነ እንጂ እንደለ ምናልባት ግን ኤክስፔክት ላታደርግ ትችላለህ። ያ ኤክስፔክት ላታደርግ ፎርስ ይገምታል። ምን ትገምታለህ? ሜቢ እንግዲህ የቡና አርሻ የማንተን የማረክ ሐሳብ ስላለ ሜቢ ካርታ የቡና አርሻ የመሬት ካርታ ቺም ፓርት እንዲሙሉ ዲ ይያለ እንደለ ይሆን ኤክስፔክት ያለው ነገር አለ ግን ቦሌ ቦሌ ባላል በጣም ሰርቷል እኮ ብዙ ፎቅ ነው ያለው። ያው ፒያሳ እና አንተ ግርግር ነው የምታየው። እኛ ግርግር ነው የምናየው የሰው ነው። አሁን በዚህ ወደ ሰፈር ልንገባ ነው እንዳትገምግ ቤት ገዝተህ ሰርፕራይዝ ታደርገኝ እንዳይሆን ምን ትገዛም ዋች አይደለ ለምን ትገዛለህ ተከራይታለህ ዋች ነው ዞሮ ዞሮ ነገሩ ልክ ነው። በህይወት ስትኖር እንደ መንገደኛ ወይም እንደ እንግዳ ሆነ ኑር ይባላል። ውጭ አድርገህ አዲስ ትነግረኛለህ አቤል ተው ተው አንተ እኔ ቤት መግዛት አልወድም። እርግጥ ነው 3 ቤት አለኝ መግዛት ግን አልወድም። ጀስት
ሁሉም ስላረገ የለኝም ላለ ማለት ነው። ቆይ ስትራኩ ያዘኝና ኮላፕስ እንዳላረግብ እዚ እርግጥ ነው ነኝ እኮ ሶስት ቤት አለኝ ሳሎን ጓዳና ኪችን። ዋው ሰፈሩ ግን በጣም ደስ ይላል። አዎ በጣም ደስ ይላል። እዚህ ጋር ውሃ ሲቋጥር ይሄ በጣም ነው መኪና የሚያበላሸው የሚያስዋኘው። አዎ በጣም እግረኛ የማይመች በጣም አሪፍ ሰፈር ነው። የወንዙ ፕሮጀክት በእናንተ መጥቶ ይሄ በጊደ ነብራል እናንተ ሰፈር በጣም ብዙ ነው ላይክ ዋጋው ሊሆን ይችላል አሁን እሱ ሰምቶ ነው ቢክ ያለው በዚህ ሸጣለው ብሎ ነው። አረ አንተን ሳክስ ሰምቶ እንደሆነ አቤት በእውነቱ መውረድ አልፈለኩም ነበር ከዚህ መኪና እዚህ ጉበላ ደስ ይላል። እና ምሳል ጋር ተሸግሮ ሰው ሊያረጋኝ ነው ነገር ወጣቱ የመጣው ሸግሮ አልበለ ማልሳን ሰጥቶ በነገራችን ላይ ሚኒም ተረዳው ባይዘው በጣም እንትን ሲሆን የሆነ ነገር ሲያስገርመኝና ሲያስደንቅ ምናምን አለ። አበቃ ትንሽ ሳይሆን አለልም ሰው እንደ ለቪዲዮ ግን ትላለህ ዛሬ ለቪዲዮ ማለት ነው ሰምቲንግ የሆነ ፎቶ ነው የሚሆነው ወይ ምስክር ወረቀት ነው የሚሆነው እሱ ከማየቱ በፊት በካሜራው ሌንስ ተደረገ የእንዱን ማስታወሻ እዴ ያ በጣም አስተሳሰብ ይሄን የመጀመሪያ ሰብስክራይብ ያደረኩት ጊዜ ነው ገና ልክ ስትጀምር አካባቢ ማለት ነው። ዋው ባቡር መንገድ ተሰራና አጥራለሁ እዚህ በዚህ አጥራለሁ መግባት አይቻልም እና ቪዲዮ ለመቅረጽ ብዬ ደግሞ ቆንጆ ስልክ ነው የተላከችልኝ እንዳልኩ ነው ከዚህ በፊትም ካየ የምር ነው እንዴት እንደመረጥኩ አላውቅም ግን የምር ብዙ እንትን ስላለው አዎ ማለት ስቶሪውን በርግጠኝነት አንተ ማታቀም ስላልከኝ ስቶሪው የባቡር መንገድ ላይ ነው ይሄን ቪዲዮ ቀረጽኩትና ምን ሆነ መሰለ እኔ ዩቲዩብ ስጀምር ካሜራ አልነበረኝ ላፕቶፕ አልነበረኝ ስልክ ነበረኝ ቆንጆ ስልክ ነበረኝ ከውጭ ነበረኝ በዛ ነበር የጀመረው። ሶ ልክ ሰብስክራይበር እንትንሲ በዛች በሞባይሉ ቪዲዮ መቅረጽ ፈለኩኝና ባክግራውንድ አጣው። እኛ ሰፈር ደግሞ ከአዲስ አበባ ውጪ ነው ሰፈር አዲስ አበባ ነው እና በቃ ባክግራውንድ ምን ላድርግ ያው ቤትም ባክግራውንድ እንዳላደርግ ይረብሽኛል ጫጫታለ ምናምን። ከዛ ወጣውኝና ባቡር ተሰርቷል በእኛ ሰፈር ነው የሚያልፈው አዲሱ ባቡር ወደ ጅማ ነው ምናምን የተባለው እና ታጥሯል በዛ ቤት እንዴ ለምኝ እንደገባው ውስጥ ገብቼ ዛች ባቡራ መንገድ ላይ ለመቀረጽ ማለት እኔ ኢነርጂውን ብቻ ላይ ነው እዚህ ላይ ያለውን ኢነርጂና ሞራል ላይ ነው። ከዛ ይቺን ቲሸርት አሰርቼ ከፒያሳ እንዴት ሆና ቆይታ እንደመጣች ከዛ ዛች ባቡር መንገድ ላይ ገባሁ። ይኸውልህ አዲስ ነው ገና ማለት ነው በዚህ አጥራና ለምኜ ገብቼ ነው የተቀረጽኩት። በጣም ማመሰግነው አሳይታል እና መለማለት ብዬ ነው ሁሉም ሰው አንባቢ አይደለም መጽሐፍ የደረደረ ቃለ መደበቅም ይሆናል ለማለት ሙሉ መጽሐፍ እንደዚህ ናቸው። ብዙ ሰው መጀመሪያ ይጠይቀኛል ትንሽ ከተቀመጠ እነዚህ መጽሐፎች ምንድን ናቸው ምናምን ግን ያው ስትከፍታቸው ቃል ያላቸው ሳጥኖች ናቸው። ዓለም ላይ አዲስ ነገር የለም በዚህ መግቢያ ነው ዓለም ላይ ያልተወራ እንጂ ያልተወራጅ ያለ ነገር የለም። ስለዚህ ቴንክ ዩ ቪዲዮ ይህን ይመስል ነበር። በቀጣይ ማን ይቀርብላችሁ ኮሜንት ላሳውቁን ባባይ ቆይ